የጻድቁና የክፉ ጣፈንታ አመጸኞችን በማየት አትሸበር በክፉ አድራጊዎችም አትቅና እንደ ሳር ፈጥነው ይደርቃሉና እንደ ለምለም ቅጠልም ይጠወልጋሉ በእግዚአብሔር ታመን መልካምንም አድርግ በምድሪቱ ተቀመጥ ዘና ብለህ ተሰማራ በእግዚአብሔር ደስ ይበልህ የልብህንም መሻት ይሰጥሃል መንገድህን ለእግዚአብሔር አደራ ስጥ በእርሱ ታመን እርሱም ያከናውንልሃል ጽድቅህን እንደ ብርሃን ያንተን ፍትህ እንደ ቀትር ፀሐይ ያበራዋል በእግዚአብሔር ፊት ጸጥ በል በትዕግስትም ተጠባበቀው መንገዱ በተቃናለት ክፋትንም በሚሸርብ ሰው ልብህ አይሸበር ከንዴት ተቆጠብ ቁጣንም ተወው ወደ እኩይ ተግባር እንዳይመራህ አትከፋ ክፉ ሰዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን ምድርን ይወርሳሉ ላፍታ እንጂ ክፉ ሰው አይዘልቅም ስፍራውንም ብታስስ አታገኘውም ገሮች ግን ምድርን ይወርሳሉ በታላቅ ሰላምም ሐሴት ያደርጋሉ ክፉዎች በጻድቃን ላይ ያሴራሉ ጥርሳቸውንም ያፋጩባቸዋል እግዚአብሔር ግን ይስቅባቸዋል ቀናቸው እንደደረሰ ያውቃልና ድሆችንና ችግረኞችን ለመጣል አካሄዳቸው ቀና የሆነውንም ለመግደል ክፉዎች ሰይፋቸውን መዘዙ ቀስታቸውንም ገተሩ ሰይፋቸው የገዛ ልባቸውን ይወጋል ቀስታቸውም ይሰበራል የጻድቅ ጥቂት ሀብት ከክፉዎች ብዙ ጥሪት ይበልጣል የክፉዎች ክንድ ይሰበራልና ጻድቃንን ግን እግዚአብሔር ደግፎ ይዛቸዋል እግዚአብሔር የንጹሃንን የህይወት ዘመን ያውቃል ርስታቸውም ለዘላለም ይኖራል በክፉ ጊዜ አንገት አይደፉም በራብ ዘመንም ይጠግባሉ ክፉዎች ግን ይጠፋሉ የእግዚአብሔር ጠላቶች እንደ መስኩበት ይሆናሉ ይጠፋሉ እንደ ጢስም ተነው ይጠፋሉ ኃጢአተኛ ይበደራል መልሶም አይከፍልም ጻድቅ ግን ይቸራል እግዚአብሔር የባረካቸው ምድርን ይወርሳሉ እርሱ የሚረግማቸው ግን ይጠፋሉ የሰው አካሄድ በእግዚአብሔር ይጸናል በመንገዱ ደስ ይለዋል ቢሰናከልም አይወድቅም እግዚአብሔር በእጁ ደግፎ ይዘዋልና ጎልማሳ ነበርኩ አሁን አርጅቻለሁ ነገር ግን ጻድቅ ሲጣል ዘሩም እንጀራ ሲለምን አላየሁም ሁልጊዜ ቸር ነው ያበድራልም ልጆቹም የተባረኩ ይሆናሉ ከክፉ ራቅ መልካምንም አድርግ ለዘላለምም ትኖራለህ እግዚአብሔር ፍትህን ይወዳልና ታማኞቹንም አይጥልም ለዘላለምም ይጠብቃቸዋል የኃጢአተኛው ዘር ግን ይጠፋል ጻድቃን ምድርን ይወርሳሉ በእርሷም ለዘላለም ይኖራሉ የጻድቅ አፍ ጥበብን ይናገራል አንደበቱም ፍትሃዊ ነገር ያወራል ያምላኩ ሕግ በልቡ አለ አካሄዱም አይወላገድም ክፉዎች ጻድቁን ይከታተሉታል ሊገድሉትም ይሻሉ እግዚአብሔር ግን በእጃቸው አይጥለውም ፍርድ ፊት ሲቀርብም አሳልፎ አይሰጠውም እግዚአብሔር እንደጅ ጥና መንገዱንም ጠብቅ ምድሪቱን ትወርስ ዘንድ ከፍ ከፍ ያደርግሃል ክፉዎችም ሲጠፉ ታያለህ ክፉና ጨካኙን ሰው እንደ ሊባኖስ ዝግባ ለምልሞ አየሁት ዳግመኛ በዚያ ሳልፍ እነሆ በቦታው አልነበረም በፈልገውም አልተገኘም ንጹሃንን ልብ በል ቅኑንም አስተውል የሰላም ሰው ተስፋ አለውና ኃጢአተኞች ግን ባንድነት ይጠፋሉ የክፉዎችም ዘር ይወገዳል የጻድቃን ድነት ከእግዚአብሔር ዘንድ ነው በመከራ ጊዜም መጠጊያቸው እርሱ ነው እግዚአብሔር ይረዳቸዋል ይታደጋቸዋልም ከክፉዎች እጅ ነጥቆ ያወጣቸዋል እርሱን መጠጊያ አድርገዋልና ያድናቸዋል እግዚአብሔር ልባቸው ንጹህ ለሆነ ለእስራኤል እንዴት ቸር ነው እኔ ግን እግሬ ሊሰናከል አዳልጦኝም ለወድቅ ጥቂት ቀረኝ ክፉዎች ሲሳካላቸው አይቼ በአመጸኞች ቀንቼ ነበርና አንዳች ጣር የለባቸውም ሰውነታቸውም ጤናማና የተደላደለ ነው በሰዎች የሚደርሰው ጣጣ አይደርስባቸውም እንደማንኛውም ሰው መከራ ያገኛቸው
ስለዚህ ትዕቢት ያንገት ጌጣቸው ነው። አመጽንም እንደ ልብስ ተጎናጽፈዋል። የሰባ አይናቸው ይጉረጠረጣል። ልባቸውም በከንቱ ሐሳብ ተሞልቶ ይፈሳል። በፌዝና በክፋት ይናገራሉ። ቀና ቀና ብለውም በአመጽ ይዝታሉ። አፋቸውን በሰማይ ላይ ያላቅቃሉ። አንደበታቸውም ምድርን ያካልላል። ስለዚህ ሕዝቡ ወደ እነርሱ ይነጉዳል፣ ውሃቸውንም በገፍ ይጠጣሉ። ለመሆኑ እግዚአብሔር እንዴት ያውቃል? በልዑልስ ዘንድ እውቀት አለ ይላሉ። እንግዲህ ክፉዎች ይህን ይመስላሉ። ሁል ጊዜ ግድ የለሽና ሀብት በሀብት ናቸው። ለካ ልቤን ንጹሕ ያደረግኩት በከንቱ ነው፣ እጄንም በየዋህነት የታጠብኩት በከንቱ ኖሯል። ቀኑን ሙሉ ተቀሰፍኩ፣ ጠዋት ጠዋትም ተቀጣው። እኔ እንደዚህ እናገራለሁ ብልማ ኖሮ የልጆችህን ትውልድ በከዳሁ ነበር። ይህን ነገር ለመረዳት በሞከርኩ ጊዜ አድካሚ ተግባር መስሎ ታየኝ። ይኸውም ወደ አምላክ መቅደስ እስክገባ መጨረሻቸውንም እስካይ ድረስ ነበር። በርግጥ በሚያዳለጥ ስፍራ አስቀመጥካቸው፣ ወደ ጥፋትም አወረድካቸው። እንዴት ፈጥነው በቅጽበት ጠፉ! በድንጋጤ ፈጽመው ወደሙ። ሰው ከህልሙ ሲነቃ እንደሚሆነው ጌታ ሆይ አንተም በምትነሳበት ጊዜ እንደ ቅዠት ከንቱ ታደርጋቸዋለህ። ነፍሴ በተማረረች ጊዜ፣ ልቤም በተቀሰፈ ጊዜ ስሜት የሌለውና አላዋቂ ሆንኩ፣ በፊትህም እንደ እንስሳ ሆንኩ። ይህም ሆኖ ዘወትር ከአንተ ጋር ነኝ፣ አንተም ቀኝ እጄን ይዘኸኛል። በምክርህ መራኸኝ፣ ኋላም ወደ ክብር ታስገባኛለህ። በሰማይ ከአንተ በቀር ማን አለኝ? በምድርም ከአንተ ሌላ የምሻው የለኝም። ሥጋዬና ልቤ ሊደክሙ ይችላሉ፣ እግዚአብሔር ግን የልቤ ብርታት የዘላለም ዕድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና አንተ ታማኞች ያልሆኑልህን ሁሉ ታጠፋቸዋለህ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ጌታ እግዚአብሔርን መጠጊያዬ አድርጌዋለሁ፣ ስለ ሥራውም ሁሉ እናገር ዘንድ። የኢየሱስ ክርስቶስ አገልጋይና የያዕቆብ ወንድም ይሁዳ ለተጠሩት በእግዚአብሔር አብ ለተወደዱትና በኢየሱስ ክርስቶስ ለተጠበቁት ምሕረት፣ ሰላምና ፍቅር ይብዛላችሁ። ወዳጆች ሆይ አብረን ስለምንካፈለው ድነት ልጽፍላችሁ እጅግ ጓጉቼ ነበር። ነገር ግን ለቅዱሳን አንዴና ለመጨረሻ ስለተሰጠው እምነት እንድትጋደሉ ለመምከር እጽፍላችሁ ዘንድ ግድ ሆነብኝ። ከረጅም ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ወደ እናንተ ገብተዋልና፣ እነርሱ ፈሪሃ እግዚአብሔር የሌላቸው የአምላካችንን ጸጋ በርኩሰት የሚለውጡና እርሱ ብቻ ልዑል ገዣችንና ጌታችን የሆነውን ኢየሱስ ክርስቶስን የሚክዱ ናቸው። ምንም እንኳ አስቀድማችሁ ይህን ሁሉ የምታውቁ ቢሆንም ጌታ ሕዝቡን ከግብፅ ምድር እንዴት እንዳወጣ በኋላ ግን ያላመኑትን እንዳጠፋ ላስታውሳችሁ ወዳለሁ። የሥልጣን ስፍራቸውን ያልጠበቁትን ነገር ግን መኖሪያቸውን የተዉትን መላእክት በዘላለም እስራት እስከ ታላቁ ቀን ፍርድ ድረስ በጨለማ ጠብቋቸዋል። እንዲሁም ሰዶምና ገሞራ በዙሪያቸውም ያሉ ከተሞች ለሴሰኝነትና ከተፈጥሮ ሥርዓት ውጪ ለሆነ ሩካቤ ሥጋ ራሳቸውን አሳልፈው ሰጡ። እነርሱም በዘላለም እሳት በመቀጣት ለሚሰቃዩት ምሳሌ ሆነዋል። በዚህ ሁኔታ እነዚህ ሕልም አላሚዎች የገዛ ሥጋቸውን ያረክሳሉ፣ ሥልጣንን ይቃወማሉ፣ በሰማይ ክብር ያላቸውንም ፍጥረታት ይሳደባሉ። የመላእክት አለቃ የሆነው ሚካኤል እንኳ ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብ ቃል በመናገር ሊከሰው አልደፈረም። እነዚህ ሰዎች ግን የማያውቁትን ነገር ሁሉ ይሳደባሉ። አእምሮ እንደሌላቸው እንስሳት
በደመ ነፍስ በሚያውቁት ነገር ይጠፋሉ። ወዮላቸው በቃይን መንገድ ሄደዋል። ለገንዘብ ሲስገበገቡ በበለዓም ስተት ውስጥ ወድቀዋል። በቆሬም አመጽ ጠፍተዋል። እነዚህ ሰዎች በፍቅር ግብዣችሁ ላይ ያላንዳች አፍረት ከናንተ ጋር ቀርበው የሚበሉ ነውረኞች ናቸው። ደግሞም ራሳቸውን ብቻ የሚመግቡ እረኞች ናቸው። እነርሱም በነፋስ የሚነዱ ዝናብ የሌላቸው ደመናዎች ናቸው። በመከር ወራት ፍሬ የማይገኝባቸው ከስራቸው ተነቅለው ሁለት ጊዜ የሞቱ ዛፎች ናቸው። የነውራቸውን አረፋ የሚደፍቁ የተቆጡ የባህር ማዕበል ድቅድቅ ጨለማ ለዘላለም የሚጠብቃቸው ተንከራታች ከዋክብት ናቸው። ከአዳም ጀምሮ ሰባተኛ የሆነው ሄኖክ ስለነዚህ ሰዎች እንዲህ ሲል ተንብዮአል። ነሆ ጌታ ከእልፍ አላፋት ቅዱሳኑ ጋር ይመጣል። ይህም በሰው ሁሉ ላይ ለመፍረድ እንዲሁም አመጸኞችን ሁሉ በክፋት መንገድ በሰሩት የአመጽ ሥራና በክፋት በእርሱ ላይ ስለተናገሩት የስድብ ቃል ሁሉ አጥፊነታቸውን ይፋ ለማድረግ ነው። እነዚህ ሰዎች የሚያጉረመርሙና ሌሎችን ሰዎች የሚከሱ ናቸው። እርኩስ ምኞታቸውን ይከተላሉ። በራሳቸው ይታበያሉ። ጥቅም ለማግኘት ሲሉ ሌሎችን ይክባሉ። ነገር ግን ወዳጆች ሆይ የጌታችን የኢየሱስ ክርስቶስ ሐዋርያት አስቀድመው የተናገሩትን አስተውሱ። እነርሱም በመጨረሻው ዘመን እርኩስ ምኞታቸውን የሚከተሉ ዘባቾች ይመጣሉ ብለዋችኋል። እነዚህ ሰዎች በመካከላችሁ መለያየትን የሚፈጥሩ በደመ ነፍስ የሚነዱ መንፈስ የሌላቸው ናቸው። እናንተ ግን ወዳጆች ሆይ እጅግ ቅዱስ በሆነው እምነታችሁ ራሳችሁን ለማነጽ ትጉ። በመንፈስ ቅዱስም ጸልዩ። ወደ ዘላለም ሕይወት የሚያደርሳችሁን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ ሳለ በእግዚአብሔር ፍቅር ራሳችሁን ጠብቁ። ተጣራጣሪ ለሆኑት ራሩላቸው። አንዳንዶችን ከሳት ነጥቃችሁ አድኗቸው። ለሌሎች ደግሞ በርኩስ ሥጋ የተበከለውን ልብሳቸውን እንኳ እየጠላችሁ በፍርሃት ምሕረት አሳዩአቸው። እንዳትወድቁ ሊጠብቃችሁና ያለ ነቀፋ በደስታ በክብሩ ፊት ሊያቀርባችሁ ለሚችለው እርሱ ብቻ አዳኛችን ለሆነው አምላክ በጌታችን በኢየሱስ ክርስቶስ በኩል ከዘመናት ሁሉ በፊት አሁንና እስከ ዘላለም ድረስ ክብር፣ ግርማ፣ ኃይልና ሥልጣን ይሁን። አሜን።